በርካታ የዓለም ሀገራት በቀኝ ገዢዎች ፉክክር ከፍተኛ ቀውስ በገቡበት በ19ኛው ክፍለ ዘመን ኢትዮጵያ ነፃነቷን አስከብራ የኖረች ብቸኛ አፍሪካዊት ሀገር መሆኗን ደምና ጥንት የተከሰከሰባቸው የአድዋ ተራሮች ዛሬ ምስክሮች ናቸው የአድዋ ድል በዓል ለመጀመሪያ ጊዜ በአፍሪካ ምድር ቀኝ ገዢዎች በጥቁር ህዝብ ተሸንፈው ኢትዮጵያውያን ለአፍሪካ ነፃነት ምዕራፍ የከፈቱበት ታሪካዊ በዓል ሆኖ በየአመቱ የካቲት ሶስት ይከበራል በጎንደር ከተማን በዓሉ በየአመቱ በድምቀት ይከበራል ጀግኖች አባቶቻችን የሰሩት ገደል አለም ፊት አንገታችንን ቀን አድርገን እንድንድ ሲሉ በከተማው በባሉ የሚታደም ወጣቶች ገልጸዋል ኢትዮጵያዊነቴን በደንብ እንዳስብ የሚያደረገኝ ለዚህ ክብር በዚህ እንደ ሰው ሆኖ ለመቆም የመሰረቱ አድዋ ነው ብዬ ለሁላችንም ለእኔ ብቻ ሳይሆን ለመላ ኢትዮጵያውያን አፍሪካውያን ለብዙ አፍሪካውያን የነጻነት ቀናቸው ለእኛ ደግሞ የኩራት የድል ቀናችን ነው ና አድዋ ይህንን ቀን እያከበርን እየዘከርን የአባቶቻችንን ልፋት ዋጋ የምናስብበት ጊዜ ነው ብዬ አስባለሁ ይዛኔ ድል መወጣታቸው የዛኔ ቀኝ አለመገዛታቸው አሁን ኢትዮጵያ በየትኛውም ነገር ቀና በላ እንድትሄድ አድርጓል ና አድዋ ረቂቅ ምስጢር አንድነታችን ኢትዮጵያዊነታችን ያመጣን ነው እና ሁሌም በየመቶ የካቲት ሲመጣ የሆነ መንፈስ ይዞብን ይመጣል አንድ ኢትዮጵያዊ በአለም ሀገራት ሂዶ በኩራት እንደዚህ ከአንገቱ ቀና ብሎ መውራት የቻለው ባዶ አድል ነው ብዬ ብያስባለሁኝና የአሁኑ ዘመን ግን የምር የተሰጠንን በትክክል ተቀብለናል አላስብ አላስብም ያው ከዚህ የበለጠ መደረግ አለበት ጀግንነት በየዘመናቱና እንዳለንበት ነባራዊ ሁኔታ የሄዳል የሚሉት ወጣቶቹ የዚህኛው ዘመን ትውልድም የአባቶቻችን ትክክለኛ ታሪክ ተቃብለው በማስተላለፉ ረገድ የራሱን ድርሻ መወጣት እንዳለበት ተናግረዋል የተሰጠንን ነገር እንኳን ቢያንስ መቀበል ብንችል እኛ አልሰጠንም እኮ የሰጠነው ነገር የለም አይደል ሲሰጥ መቀበል አትችልም የተሰጠን ነገር ተቀብለን ማቆየት አለብን ብዬ አስባለውኝ የውጭ ወራሪ ኃይል ኢትዮጵያ ለመድፈር በመጣ ቁጥር ሁሉም ዜጋ ከዳር እስከ ዳር በመነቃቃት በአንድነት አብሮ በመሰለፍ ጠላትን አሳፍሮ መልሷል የአሁኑ ዘመን ወጣትም ከአባት አያቶቻችን ጀግንነትና ሀገር ወዳድነት በመማር ከገባችበት ቀውስ እንድትወጣ ሀላፊነት አለበት ይላሉ አባቶቻችን ጣሊያን እንድል ያረጉት አንዱ ነው በመቆማቸው ባላቸው ፍቅር መተሳሰብ ለአንድ ኢትዮጵያ በማሰባቸው ነው እና ከዛ ከነሱ ፍቅርን አንድነትን ለሀገር መሞትን ብንማር መልካም ነው ብያስባሉ የአድዋ ድል በአለን በተለያዩ ስራዎች በየአመቱ በመዘከር ትክክለኛው ታሪክ መናገር ታሪክ ከመስራት እኩል ነው የሚሉትን ብሄል ይዘው የራሳቸውን ድርሻ እንደሚወጡም ገልጸዋል ኦርቶዶክስ እምነት ያሉ የጽዋ ማህበራት አሉ እንዲሁም በሌሎችም እምነት ያሉት ማህበራት የኪነ ባለሙያዎች ህጻናት በየትምህርት ቤቶች ሁላችንም ተሰባስበን እንደየትምህርት ቤቱም እንደየስራ ቤቶች የሚከበር አለ ግን ከዛ ውጭ ግን በለተቀኑ ሁላችን ተሰባስበን በጎዳና ላይ እዚሁ በመስቀል አደባባይ ደምቆ በተለያዩ የኪነ ጥበብ ፕሮግራሞች በየአመቱ እየዘከር እንገኛለን የአድዋ ድል ሁሉም ኢትዮጵያዊ ደምና ጥንቱን የገበረበት በህብረት ሰልፎ ከጫፍ እስከ ጫፍ የተመመበትና ጠላትን ያሳፈረበት ድል በመሆኑ በዚህኛው ዘመን ያሉ ወጣቶችም አንድነት ላይ መስራት እንደሚገባቸው ገልጸዋል